አድማጮቻችን እንደምንቆያችሁ በተወዳጁ ብስርዓት ኤፍኤም ቲቪ ላይ ትገኛላችሁ እኔ ደግሞ ሰብለ በቀን ነኝ ዛሬ የምንደወስረ የተለያዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን በቆይታችን ደግሞ ዘናፈታ እያላችሁ የተለያዩ መረጃዎችን እንደምታገኙ እምነታችን ነው በዛሬ ቆይታችን ላይ ደግሞ ከሀገር ውስጥ መረጃዎቻችን ስንጀምር በትላንትና ሁለት ሀያ ስድስተኛው የኢትዮጵያ ኪንግ ፕሪምየር ሊግ ተካሂዶ ነበረ ሁለት ጨዋታዎችም ደግሞ በትላንትና ሁለት ተካሂዶ ነበረ ፋሲል ከነማን ከሰበታ ከተማ ያገናኘው ጨዋታ እንደ ለዜሮ በሆነ ውጤት ተጠናቋል እንዲሁም ደግሞ ሀዲያው ሳና ከጅማ ባጅፋር ጨዋታቸውን አድርገው ነበረ በጅማ ባጅፋር አሸናፊነት ጨዋታው አንድ ለዜሮ በሆነ ውጤት ተጠናቋል ይህ ጨዋታ ምን ይመስል ነበር ምን አይነት እንቅስቃሴዎች ተካሂዱበት የሚለውን ነገር በዛሬ ቆይታችን ላይ እናነሳለን እንዲሁም ደግሞ በአትሌት በኩል ስንመለከት የዳይመንድ ሊግ ውድድሮች ተካሂደው ነበረ የኢትዮጵያ አትሌቶች ደግሞ እንግዲህ በሰፊው በሴቶቹም እና በወንዶቹም ዘንድ ድል ቀንቷቸዋል ስለዚህ ውድድርም የምናነስ ይሆናል ወደ ባህር ማዶ ስናልፍ ደግሞ በዝውውሩ እንግዲህ ማንቸስተር ዩናይትድ ና ቼልሲ በይበልጥ እንግዲህ የተለያዩ ተጫዋቾችን ወደ ቤታቸው ያመጣሉ ተብሎ ሲጠበቅ ነበረ ነገር ግን ደግሞ ያ ሳይሆን ቀርቶ በርከት ያሉ ዝውውሮችን ስንመለከተባቸው አይስተዋልም ይህ ሁኔታስ ደግሞ ምን አይነት ነገር ነው በቀጣይ የውድድር አመት በክለቦች ላይ የሚያስከትለው የሚለውን ነገር በዛሬ ቆይታችን ላይ እናነሳለን ይህንን ቆይታ ለማድረግ ደግሞ እዚህ ስቱዲዮ ውስጥ ምን ያምጥል አብሮኝ ይገኛል ከሱ ጋር ጥሩ ቆይታ እንደሚኖረኝ እምነቴ ነው በቅድሚያ ግን ወደ ሀሳቦቻችን ከማለፋችን በፊት ቤኒ እንኳን እንኳን ለነቆይ ሽን እንዴት ነሽ እንዳልሽው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ 26ኛ ሳምንት ጨዋታዎች ተካሂደዋል እንግዲህ አሁን 26ኛ ሳምንት ሙሉ ጨዋታዎች ተጠናቋል ምናልባት የዛሬውን ሀሳባችን እንድናነሳ ያስገደደንም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አሁን ወሳኝ ምዕራፍ ላይ ደርሷል አራት ጨዋታዎች ይቀራሉ በቤት ኪንግ የኢትዮጵያ ፕሪምየር ሊግ የነጥቦች መቀራረብ ግን አሁን በደንብ እየተስተዋለ ይገኛል በ11 ነጥቦች የቤትኪንግ የኢትዮጵያ ፕሪሚየር ሊግን ሲመራ የነበረው ቅዱስ ጊዮርጊስ አሁን ነጥቦቹ በጣም በጣም ጠበውበት ከፋሲል ከነማ ያለው የነጥብ ልዩነት ሶስት ብቻ መሆን ችሏል ይሄ በቀጣይ ጨዋታዎች ለቅዱስ ጊዮርጊስ የሚፈጥረው ተጽዕኖ ይኖራል ተብሎ ነው የሚገመተው ከትናንት በስቲያ ከእንግዲህ ጨዋታውን አድርጎ የነበረው ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ነበረ እንግዲህ ጨዋታውን በሁለት ለሁለት በሆናቸው ውጤት አጠናቋል ይሄ ደግሞ እንግዲህ ለፋሲል ከነማ ትላንትና ጨዋታውን ላደረገው ፋሲል ከነማ ቢያንስ በሁለት ነጥቦች ቅዱስ ጊዮርጊስን እንዲቀርብ አድርጎት ነበር ሀይደር ሸረፋና ከነአን ማርክነህ ለ እንግዲህ ለቅዱስ ጊዮርጊስ ጎሎችን አስቆጥሮ ነበር በጨዋታው ላይ አንዳንድ የሚነሱ ጉዳዮች ካሉ ምናልባት ቅዱስ ጊዮርጊሶች በብሔራዊ ቡድን ሲጠቀሟቸው ከነበሩ ተጫዋቾች እንደ አማንኤል ገብረ ሚካኤል ጋቶች ፓኖም አይነት ተጫዋቾች በጨዋታው ላይ የኢትዮጵያ ብሔራዊ ቡድን ትግላቸው በደንብ እንዳደከማቸው ብዙ የሚነግረን ነገር ነበረ በባህር ዳሩ ጨዋታ ላይ የተወሰኑ የአቅም መዋዠቆች ተመልክተን ነበር በተለይ ሲጠበቅ የነበረው የጋቶች ፓኖም እንቅስቃሴ ተገድቦ ተመልክተ ነው ነበረ ይሄም ምናልባት በብሔራዊ ቡድኑ ያሳየው በጣም እላ አስጨራሽ እንቅስቃሴ ሊሆን ይችላል የሚሉ ግምቶች ነበሩ ላለፉት ዓመታት እንግዲህ ከዋንጫ ርቆ ለነበረው ቅዱስ ጊዮርጊስ በዚህኛው ዓመት በተለይ ያለፉትን ወራት በሰፊ የነጥቦች ልዩነት ዋንጫውን ወደ ቤቱ ያመጣል የሚል ግምቶች ነበሩ በእርግጥ አሁንም ትልቅ እድል ያለው ቡድን ይኸው ቅዱስ ጊዮርጊስ ነው ምክንያቱ ደግሞ ከፋሲል ከነማ በሶስት ነጥቦች ይርቃል በ11 የጎል ልዩነቶችም ይርቃል ከፋሲል ከነማ ይሄ በተለየ መልኩ ያለፉትን ጊዜያት የሰበሰባቸው ነጥቦች አሁን ዋንጫ የሚያነሳ ከሆነ በተወሰነ መልኩ የሚረዱት ይሆናል ከሰሞኑ የተወሰኑ የቡድን መዋዠቆች እየተመለከትንበት ነው በእርግጥ የገጠማቸው ቡድኖች በአቅም ደረጃ ጠንካራ ያሉ ቡድኖች ናቸው በሁለተኛ ደረጃ ደግሞ የገጠመበት ሜዳም ቅዱስ ጊዮርጊስ ይህን ጨዋታ ያደረገበት ሜዳም በትልቁ ማተር እንደሚያደርግ ተመልክተነዋል ትላንትና ጨዋታውን ከባህር ዳር ጋር ሲያደርግ የባህር ዳር በጣም የበዙ ደጋፊዎች ነበሩት ይሄ ደግሞ ምናልባት አዌማሽ ሜንታሊቲ ላሌለው ቡድን ወይም ደግሞ ያንን እየራቀው ለመጣ ቡድን በደንብ እንደሚቸገርበት እናያለን ፋሲል ከነማ በዚህ በደንብ ተጠቃሚ እንደሆነ ያለፉትን ጊዜያት ስንመለከት ነበረ ለባህር ዳር ቅርብ በመሆኑ የተነሳ እንዲሁም በባህር ሁለተኛ የሚደገፈው ቡድን ስለሆነ ባህር ዳር ከቅዱስ ጊዮርጊስ ያደረጉት ጨዋታ ላይ በጣም ብዙ የሆኑ የፋሲል ደጋፊዎች ከቡድናቸው ጀርባ ሆነው ቅዱስ ጊዮርጊስን አንድ ለዜሮ ባሸነፉበት ጨዋታ ሲደግፉት ስንመለከት ነበር ይሄ የበለጠ ተጠቃሚ አድርጓቸዋል በተለይ የመጨረሻዎቹ ጨዋታዎች ባህር ዳር ላይ መካሄዳቸውን ተከትሎ ቅዱስ ጊዮርጊስ ያለፉትን አመታት ምናልባት በኢትዮጵያ ብሔራዊ ቡድን ወይም በኢትዮጵያ አጠቃላይ ክለቦች ያልተስተዋሉ ጥሩ ጎኖች ነበሩት በተለይ ዋንጫ ተከታታይ ዓመታትን ባነሳበት አመት ይሄ የአዌማች ሜንታሊቲ ጉዳይ ቅዱስ ጊርጊሶች አይነሳባቸውም ነበር የትኛውም የክልል ሜዳ ላይ ሄደው ነጥቦችን ይዘው ይመጣሉ በጠባብ ውጤት ማሸንፎ ይመጣሉ አሊያም አቻ መውጣት ካለባቸው ነጥቦችን ይዘው መምጣት የሚችል ቡድን ሲያስመለክቱን ነበረ አሁን ከሰሞኑ ወይም ደግሞ ቅርብ ጊዜ እንኳን ይህን ነገር ስናስተውልባቸው አልነበረም ምክንያቱ ደግሞ ያለፉትን ሶስት አመታት በትልቁ በሊዩ የክልል ክለቦች በደንብ ውጤታማነቱን ወስደውባቸው ነበረ ይሄኛው ዓመት በደንብ ኮስተር ያለው ቅዱስ ጊዮርጊስን ስንመለከት ነበረ አመራሮቹ በጣም ድንቅ እንደነበሩ ተመልክተናል አሁን በኢትዮጵያ ፕሪሚየር ሊግ ምናልባት ቀጣይ የምናነሰው ሀሳብ ላይ የተጫዋቾች ደሞዝ መክፈል ያቃታቸው ክለቦች ለተጫዋቾቻቸው ጥቅማጥቅም መስጠት ያቃታቸው ክለቦች ባሉበት ቅዱስ ጊዮርጊስ ለ ለእያንዳንዱ ተጫዋች በኢንሴንቲቭ መልክ የእንጫ ስታሸንፉ እንደዚህ እናደርጋለን የመጣችሁት ዋንጫ ለማሸነፍ ነው የሚሉ ማበረታቻዎች ከክለቡ አመራሮች መልበሻ ክፍል ጭምር እየገቡ ስንሰማ ነበር በቪዲዮም ስንመለከት ነበር ይሄ ይበል የሚያሰኝ ነው የዘንድሮ ከመጣበት ነገር አንጻር ቅዱስ ጊዮርጊስ በትልቁ ለዋንጮ የበለጠው ፌቨራይቱ ወይም የሚገባው ቡድን ነው ብሎ ማንሳት ይቻላል የመጨረሻዎቹ የፋሲል ከነማ አመጣጦች ግን በደንብ በደንብ ጠንከር ብሎ የመጣ ቡድን ይመስላል ትላንትና እንዳነሳሹ ከእንግዲህ ጨዋታውን አድርጎ ነበረ የትላንትናውን ጨዋታ በጣም ተቸግሮ ከሰበታ ጋር ያደርጉን ጨዋታ ማሸነፍ ችሏል ሰበታ ላይ የምናነሳቸው በጣም ብዙ ነገሮች አሉ ሰዓት ምናልባት ላይ በቃ ይችላል እንጂ ሰብል የሰበታ ከተማ ተጫዋቾች ወደ ስቴዲየም የመጡበት መኪና በደንብ ልንመለከተው በሶሻል ሚዲያው ሲዘዋወር ነበረ ሰበታ ከተማዎች ላለፉት ጊዜያት እኔናንችም ስናነሳው ነበረ ከደሞዝ ና ከጥቅማ ጥቅም ጋር በተያያዘ ተጫዋቾቹ ወደ ልምምድ አንገባም ብለው ለረጅም ጊዜ ሲቆዩ ተመልክተናል ይሄ ምናልባት ወደፊት የኢትዮጵያ እግር ኳስ ፌዴሬሽን የሊግ ካምፓኒ በደንብ ሊመረምረው የሚገባው ጉዳይ ነው የሚመስለው ይሄ ቡድን አመቱን ሲጀምር ለተጫዋቾች ጥቅማ ጥቅምና ለተጫዋቾች ደግሞ የሚል እንግዲህ በሚል ከከተማ አስተዳደሩ በትልቁ በጀት ተበጅቶለት ነው ስለዚህ በጀቶቹ የት ይሄዳሉ የክልል ክለቦች ላይ የምንመለከታቸው እንደነዚህ አይነት ነገሮች በእግር ኳስ ፌዴሬሽኑ በሊግ ካምፓኒው እንዲሁ በዋዛ ሊታለፉ የሚገባቸው አይመስለኝም የሰበታ ተጫዋቾች ያለፉትን የሚገርምሽ ከአንድ ሳምንት ተኩል በፊት ይመስለኛል የኢትዮጵያ ብሔራዊ ቡድን ጨዋታ ላይ በነበረበት ወይም ደግሞ የአፍሪካ ዋንጫ ከማላይ ና ከግብፅ ለነበረበት ጨዋታ ከሀገር ውጪ በነበሩባቸው ጊዜያት የሰበታ አመራሮች ሆቴል እንዲገቡ ወይም ባህር ላይ ሆቴል ተጫዋቾቹ እንዲገቡ መመሪያ ሰጥተው ነበር ከ27 ተጫዋቾች 2ዎቹ ተጫዋቾች ሆቴል አልገቡም ያልገቡበት ምክንያት በጣም ግልጽ ነው በዜናም መልክ እኛም ሰርተነዋል ከደሞዝና ከደሞዝ ከጥቅማጥቅም ጋር በተያያዘ ከዛ በኋላ ትናንትና በእርግጥ ኢሹ ላይሆን ይችላል ግን ክለቡ በትልቁ አስቦበት የመኪናው የመጓጓዣው ጉዳይ አስቦበት የሚለው በጣም ተጨናንቆ ተጫዋቾቹ ወደ ስቴዲየም ሲሄዱ የሚያሳዩ ምስሎች ተዘዋውሯል ይሄ ይሄ ራሱ ያላቸውን ውጤት ስትመለከት በጣም በተጫዋቾቹ ላይ ጫና እንደፈጠረባቸው ትመለከታለአሁን አሁን አስራ ስድስተኛ ደረጃ ላይ ነው ያሉት ወራጅ ቀጠና የሚገኘው ክለቡ ራሱ ና ይሄ ነገር ደግሞ በተጫዋቾቹ ሜንታሊቲ ላይ ራሱ የፈጠረውን ነገር በደንብ መመልከት እንችላለን በትልቁ እንግዲህ ምናልባት አመራሮቹ ምን እንደሚወስኑ አላቅም ከቅርብ ጊዜያት ወዲህ ይህንን ለመስራት በደንብ እየፈጠር ነው ይህንን ለመስራት የተንቀሳቀስን ነው የሚል ከአመራሮቹ የተወሰነ ሀሳብ ሰምተናል የሰበታ ከተማ አስተዳደር ግን አይጠይቅም ማለት ነው ኖትኦንሊ ሰበታ አሁን የምናውረው ሰበታን በፊትለፊት የቅርብ ጊዜ ዜናዎች ስለሆኑ ነው ያለፉትን ጊዜያት የክልል ክለቦቻችን በዚህ ላይ በትልቁ ሲወቀሱበት ነበር ለተጫዋቾች ደሞዝ አይከፍሉም እና የክልል ክለቦች ያወጡትን ገንዘብ ወይም ልክ ሰኔ 30 አልቆ ሀምሌ አንድ የአመቱ በጀት ሲጀመር ገንዘብ ዳምፕ ያርጋል አይደል መንግስት ነው የሚሰጠው መንግስት ለከተማ አስተዳደሩ ለእግር ኳስ የሚውል ገንዘብ ተብሎ ይሰጣል እግር ኳስ ክለቡ ደግሞ ለመንግስት ወይም ደግሞ ለከተማ አስተዳደሩ በዚህ በዚህ መልክ ተጫዋቾችን አስፈርማለሁ ያለፉትን ተጫዋቾች ከደሞዝና ጥቅማጥቅሙ ጋር በተያዘ ይሄ ገንዘብ ያስፈልገኛል ብሎ ያመለክታል በዛ መልክ ገንዘብ ይሰጠዋል ገንዘብ የማይሰጠው ከሆነ አመቱ መጀመሪያ ላይ የከተማ አስተዳደሩ ለእኛ ክለብ ገንዘብ አልሰጠንም ለእግር ኳስ የሚውል ገንዘብ ብሎ አልሰጠንም ብሎ በግልጽ መናገር አለበት ካለበለዚያ እኛ የምንረዳው የከተማ አስተዳደሩ ለክልሎቹ እግር ኳሱን ለሚመሩት ለእያንዳንዱ የክለብ አመራሮች ገንዘብ ሰጥቷል ይህ ገንዘብ ነው የሚሄደው ታዲያ በትልቁ አመቱን ፕላን አድርገው የሚጀምሩ ከሆነ ለምሳሌ ምሳሌ እንውሰድ ወልቂጤ ጌታ ነከብደን አስፈርሟል አንድ ከደሞዝና ከጥቅም ጋር በተያያዘ የተወሰኑ ሀሳቦች የሚነሳበት ክለብ ስለሆነ ነው ጌታነ ከበደን ሲያስፈርም ለጌታነ የሚከፍለውን ገንዘብ መጀመሪያ ያውቀዋል ከጌታነ ከበደ ውጭ ያሉ ተጫዋቾች የሚከፈላቸውን ደሞዝና ጥቅማ ጥቅም ያውቃሉ ይህን ሰርተው አመቱን ሲጀምሩ ጌታነን ሲያስፈርሙ አምና ከመጡት ተጫዋቾች ውጪ የሚጨምሩትን ገንዘብም ያውቃሉ ስለዚህ በዛ መሰረት የከተማ አስተዳደሩ ለወልቂጤ እንግዲህ ለክለቡ ለእግር ኳስ ክለቡ ገንዘብ ይሰጣል ስለዚህ ከዛ በኋላ የመጡት የደሞዝና የጠቅማ ጉዳዮች ከምን የመነጩ ናቸው እንዴት ነው የመጡት ይህን የከተማ አስተዳደሩ አይጠይቅም እንዴት ነው የማይጠይቁት ትልቅ ገንዘብ ነው ሰብሊ የሚወጡት በሚሊዮኖች ናቸው እኛ ሁለተኛ ጉዳያችን ወይም ደግሞ በአጠቃላይ ስናየው እግር ቅድሚያ የምንሰጠው ጉዳይ ላይሆን ይችላል ከሰላም ጋር በተያዘ ኢትዮጵያ ያለችበትን ሁኔታ እናቃለን ከኢኮኖሚ ግሽበት ጋር በተያዘ መብላት ያቃተው በጣም ብዙ ህዝብ አለ የትራንስፖርቴሽን ችግሮች የሞሉበት ሀገር ነው በዚህ ላይ ግን የሚፈሳው ገንዘብ በጣም በብዙ ሚሊዮኖች ነው ስለዚህ ለምድሮ አይጠይቁት የከተማ አስተዳደሩ የወጣውን ገንዘብ እንዴት አይጠይቅም ይህን በደንብ በደንብ በሚቀጥሉት ዓመታት ምናልባት እግር ኳስ ፌዴሬሽኑና ሊግ ካምፓኒው በትልቁ ቅጣቶች በተለይ የማይለወጡ ቅጣቶች ይሄ ከበድ ያሉ ቅጣቶች ምናልባት ቡድኖቹን ወደ ሁለተኛው ሊግ ማውረድ ሊሆን ይችላል ደሞዝ የማይከፍል ቡድን በመጀመሪያው ሊግ ላይ መሳተፍ የለበትም የአምስት የሚገርምሽ እኮ እነዚህ ተጫዋቾች እንግዲህ መረጃውን በይፋ ላለማውጣት እንጂ የስድስት የአምስት ወር ያልተከፈላቸው ተጫዋቾች አሉ እንዴት እንደሚያሳዝኑ ልጆች አላቸው ቤተሰብ አላቸው እንግዲህ የሚያስተዳድሯቸው እናት አባት ያላቸው ልጆች አሉ የአምስት የስድስት ወር ደሞዝ ሰብሊ ምን ያክል እንደሆነ ታውቂዋለሽ ያ ሳይከፈላቸው የሚጫወቱ ተጫዋቾች አሉ ለሁሉም ግን ሊግ ካምፓኒውና እግር ኳስ ፌዴሬሽኑ እዚህ ላይ በደንብ በትኩረት ሊሰራ ይገባዋል ፋሲል ከነማትላንትና ግን ጠንከር ያለውን ጨዋታ ከሰበታ ጋር አየይዘን ያነሳ ነው ከሰበታ ጋር አድርጎ ማሸነፍ ችሏል ይሄ የበለጠ ፋሲል ከነማን በዋንጫ ፉክክር ላይ ምናልባት ልናየው የምንችልበት እድል ይኖራል ተብሎ ይገመታል ያሬድ ባየ ነው ጎሉን ያስቆጠረው ለፋሲል ከነማ ይሄ ደግሞ ፋሲል ከነማዎች ምናልባት የቅዱስ ጊዮርጊስን ነጥብ የሚጥልላቸው ከሆነ በሚቀጥሉት ጊዜያት ወደ ዋንጫው ለመቅረብ በተወሰነ መልኩ የሚረዳቸው ይሆናል ለሰበታ ከተማ ግን ይሄ ሽንፈት የሚቀጥለውን አመት እንግዲህ አራት የሊግ ጨዋታዎች ነው የቀሩት እንግዲህ ሀያ ነጥቦችን ሰብስበ አስራስድስተኛ ደረጃ ላይ ነው የሚገኙት ከዚህ በኋላ በሊጉ ለመትረፍ ብዙ ታምራትን የሚጠብቁ ይመስላል እንግዲህ ሌላው ወራጅ ቀጠና ላይ ያለው ቡድን አዲስ አበባ ከተማ ነው ከነሱ በስምንት ነጥቦች ይርቃል ይሄ እንግዲህ አዲስ አበባ ከተማና ወይም ደግሞ ላለመውረድ የሚጫወቱት ድሬድዋ ባህርዳር ሙሉ ጨዋታቸውን ተሸንፎ ሰበታ ከተማ ሁሉንም የማሸነፍ ግዴታ ውስጥ መግባት ይኖርበታል ይሄ ብዙ የሚፈልግ ይመስላል በተለይ አሁን ሰሞናዊ ቅድም ካነሳውልሽ ጉዳዮች አንጻር በተጫዋቾቹ በክለብ አመራሮቹ ላይ ያለው መንፈስ መውረዱን ተከትሎ ኦፊሻሊ ቡድኖ አልወረደም ግን የሚመስለው ነገር ግን ሰበታ ለመውረድ በጣም ከጫፍ የደረሰው ቡድን ይመስላል ጅማ አባጅፋር በዳዊት ስጢፋኖስ የቅጣት ምትጎል አሸንፎ እንግዲህ በተወሰነ መልኩ ሪሊፍ ማግኘት ችሏል ጅማ አባጅፋሮች እንግዲህ ሀዲያ ውሳናን ነው ማሸነፍ የቻሉት ዳዊት ስጢፋኖስ እንግዲህ ላለፉት ዓመታት በኢትዮጵያ ቡናም ቤት በተዘዋወረባቸው ጅማም በገባባቸው ሰበታም ነበረ በገባባቸው ክለቦች ቆመ ኳስ ወይም በቅጣት ምቶች በደንብ ስፔሻሊስት እንደሆነ ይታወቃል ጅማ ባጁፋሮች መትረፍ የሚችሉ ከሆነ ወይም ደግሞ የሚተርፉ ከሆነ ቺኛዋ ሶስት ነጥብ በጣም የምትጠቅማቸው ነው የሚሆነው እነሱም ልክ እንደ ሰበታ ሁሉ ያለፉትን ሳምንታት ወይም 2 አምስቱን ሳምንታት በጣም የተንቀራፈፉ ጉዞዎችን ካደረጉ ክለቦች መካከል የሚጠቀሱ ናቸው ሰበታና ጅማ የተወሰኑ ጊዜያት የመፈራረግ ጉዳይ ካልሆነ በስተቀር ከሊጉ ተስፈንጥሮ ላለመውረድ ለመጫወት ልክ መከላከያ ያደረገውን ያክል መከላከያ ሶስት አራት ጨዋታዎችን አሸንፎ 32 ነጥቦችን ሰብስቦ የሚተርፈው ቡድን የሚመስልበት አጋጣሚ መጥቷል በእርግጥ አሁንም እንግዲህ ላለመውረድ ከሚታገሉት ቡድኖች አንዱ ነው ወይም የማሸነፍ ግዴታ ውስጥ የሚገባባቸው አጋጣሚዎች ይኖራሉ ግን ልክ እንደዚህ የመስፈንጠር ጉዳዮች በጅማ አባጅፋር አልተመለከትንም አሁንም ለመውረድ ትልቁ ስጋት ያለበት ቡድን ሌላው ጅማ አባጅፋር ነው ከሁሉ በላይ አዲስ አበባ ከተማዎች በጣም ድንቅ የሚባል ውጤት ወላይታ ታዲቻ ላይ አስመዝግቧል ያለፉትን ጊዜያት የአዲስ አበባ ከተማ ቡድን በመጨረሻዎቹ ደቂቃዎች ነጥቦችን ጎሎች የተቆጠሩበት ነጥቦችን እየጣለ በሊጉ በጣም ለመውረድ የተቃረበው ቡድን ይመስል ነበረ እንግዲህ ከሁለት ቀናቶች በፊት ወላይታ ታዲቻን የገጠመው አዲስ አበባ ከተማ እንግዲህ በመጨረሻ ደቂቃ ብዙዩ ሰይፉ ባስቆጠራት ተቀይሮ ገብቶ ነው ባስቆጠራት ጎል ወላይ ታዲቻን አሸንፎ አሁን እንግዲህ ከድሬድዋ ከባህርዳር ከአዳማ ጋር ያለውን የነጥብ ልዩነት በደንብ ማቅረብ ችሏል በሚቀጥሉት ጊዜያት ከድሬድዋ ከባህርዳር አንዳቸው ነጥብ የሚጥሉለት ከሆነና አዲስ አበባ ከተማ ማሸነፍ የሚችል ከሆነ ኦፊሻሊ ካለ ከወራጅነት ቀጠናው የሚወጣበት እድል ያለ ይመስላል 28 ነጥቦችን ሰብስቦ 14ተኛ ደረጃ ላይ ነው የሚገኘው ድሬድዋዎች አሁን ስጋት ያለበት ቡድን ይመስላል ምክንያቱም ደግሞ እንግዲህ 29 ነጥቦች ናቸው ያሉት 13ተኛ ደረጃ ላይ ነው የሚገኘው በጣም የሚያስገርመው ከቅዱስ ጊዮርጊስ አንድ ነጥብ ያገኘው ባህር ዳርም 30 ነጥቦችን ሰብስቦ አሁንም ስጋት ያለበት ቡድን ይመስላል አዳማ በእንግዲህ አቡበከር ሁለት ጎሎች በኢትዮጵያ ቡና የተሸነፈው አዳማም እንደዚሁ 30 ነጥቦችን በመሰብሰብ እግዲ 11 ኛ ደረጃ ላይ ነው የሚገኘው ወልቂጤ 31 ነጥቦች አሉት 10 ኛ ደረጃ ነው የሚገኘው መከላከያ 32 ነጥቦች አሉት 9 ደረጃ ላይ ነው የሚገኘው እነዚህን ቁጥሮች ስትመለከች ግን ሰብሊ የኢትዮጵያ ፕሪምየር ሊግ በአለማችን ላይ ምናልባት የመጀመሪያው ሊግ ሊሆን ይችላል ላለመውረድ የሚጫወቱ እስከ ስድስተኛ አሁን ስድስተኛ ሰባተኛ እስካለው ቡድን ወይም ስምንተኛ እስካለው ቡድን አሁን መውረዱን ወይም ደግሞ ኦፊሻሊ አረጋግጧል የምንለው ቡድን የለም የወራጅነት ስጋት ያለባቸው በትልቁ ምናልባት አ ምንጭ ነው 34 ነጥቦች አሉት ሰባተኛ ደረጃ ላይ ነው የሚገኘው ላለመውረድ ከሚጫወተው አዲስ አበባ ከተማ በስድስት ነጥቦች ብቻ ነው አዲስ አበባ ከተማ ሁለቱን ጨዋታ አሸንፎ ምናልባት አርባ ምንጭ ሁለቱን ጨዋታዎች ቢሸነፍ ወራጅ ቀጠና ላይ ከሚገኘው ቡድን ጋር በነጥብ እኩል ነው የሚሆነው ይሄ ምናልባት ያለፉትን ጊዜያት በሌላ ሊጎች አልተመለከትም ለሁሉም ግን ቅዱስ ጊዮርጊስ 5 ነጥቦችን ሰብስቦ በአንደኝነት ላይ ተቀምጧል በ ነጥቦች የሚርቀው ፋሲል ከነማ ደግሞ በ52 ነጥቦች ና 21 ንጹ ጎሎች ይዞ ሁለተኛ ደረጃ ላይ ይገኛል አሁን በተወሰነ መልኩ የተረጋገጠ ይመስላል ሲዳማና ኢትዮጵያ ቡና ፋሲል ከነማ ላይ ለመድረስ 12 ያክል ነጥቦች ይቀራቸዋል በቀጣዮቹ ጊዜያት ሁሉንም ጨዋታ ፋሲል ከነማ የሚሸነፍ ከሆነ ሁሉንም ጨዋታ ሲዳማ እና ኢትዮጵያ ቡና ማሸነፍ የሚችሉ ከሆነ ብቻ ነው በሚቀጥሉ ዓመት በአፍሪካ ኮንፌዴሬሽን ካፕ የሚሳተፉት አሁን ቅዱስ ጊዮርጊስ ፋሲል ከነማ ለዋንጫ ከሚያደርጉት ፉክክር ባለፈ ለኮንፌዴሬሽን ካፕ በሚቀጥለው ዓመት የሚሳተፈው ቡድን እንግዲህ የተረጋገጠ ይመስላል የቤቲንግ የኢትዮጵያ ፕሪሚየር ሊግ ግን ወደ አጓጊነቱ የተመለሰ ይመስላል በሚቀጥሉት ቀናት የሚደረጉ የቤቲንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች አሉ በተለይ ቅዱስ ጊዮርጊስን ከወልቂጤ ጋር የሚያገናኘው የቅዳሜው ጨዋታ በደንብ በትኩረት የሚታይ ጨዋታ ይመስላል ወልቂጤዎች ጌታ ጌታና ከበደ በቅዱስ ጊዮርጊሱ ጨዋታ እንደማይቀጣና እንደሚኖር እንደዚሁ የተረጋገጠበት ጨዋታ ነው ሐዋሳ ከባህር ዳር እንደዚሁ ቅዳሜ የሚደረግ ጨዋታ ነው እሁድ ወላይታ ዲቻ ከመከላከያ ድሬዷ ከአርባ ምንጭ ሄላ ለመውረድ ትግል የሚደረግበት ጨዋታ ይመስላል ሲዳማ ቡና ጠንካራው ቡድን ከጅማ አባጅፋር ጅማ አባጅፋር በዚህኛውም ሳምንት ጠንከር ያለውን ቡድን ነው የሚገጥመው አዳማ ከተማ ከፋሲል ከነማ ጋር የሚያደርገው ጨዋታ በደንብ ይጠበቃል አዳማ ከነማም ቅድም እንዳነሳውልሽ ላለመውረድ ከሚጫወቱት ቡድኖች አንዱ ነው ሰላሳ ነጥቦች አሉት አዳማ ከነማ የሚሸነፍ ከሆነ በፋሲል እና ምናልባት አዲስ አበባ ማሸነፍ የሚችሉ ከሆነ ከአዳማ በላይ መቀመጥ የሚችሉበት አጋጣሚ ይኖራል ሰበታ ከሀዲያ ሆሳና ምናልባት ይሄ ጨዋታ ሰበታዎች ነጥብ የሚጥሉ ከሆነ ኦፊሻ ከሊጉ መውረዳቸው የሚረጋገጥ ነው የሚሆነው እንግዲህ በሳምንቱ የ 27 ሳምንት የመጨረሻው ጨዋታ የሚሆነው በጣም መነሳሳት ላይ ያለው አዲስ አበባ ከተማና በአቡበከርና ስር እየተመራ ድንቅ እንቅስቃሴን እያሳየ ያለው ኢትዮጵያ ቡና የሚያደርጉት ጨዋታ ነው የሚሆነው የቤቲንግ የኢትዮጵያ ፕሪሚየር ሊግን ከፍተኛ ከጎል ጎላ ግቢነት ይገዙ ወጋለ ጌታ ነከበደ በትልቁ ደግሞ አሁን እየመጣ ያለው አቡበከር ናስር 3 13 ጎሎች ይመራሉ ሪችሞንድ አዶንጎ በ12 ጎሎች ብሩክ በየነ በዚህኛውም ሳምንት ሁለት ጎሎችን ማስቆጠር የቻለው ያዋሳው ብሩክ በየነ በ11 ጎሎች ይመራል አቡበከር ናስር ግን በዚኛው ሳምንት ያስቆጠራት ጎል ምናልባት መነጋገር ሆናለች እኛም ሳናነሳት እንዳናልፍ ብዬ ነው የቀድሞ የቡድን አጋሩ ቶማስ ስምረቱን ጭምር ነው በደንብ አታሎት ጎል ማስቆጠር የቻለው ሁለቱን ተጫዋቾች አታሎ ነው ጎል ማስቆጠር የቻለው በሚቀጥሉት ጊዜያት ኢትዮጵያ ቡናዎች ለኢትዮጵያ ቡናዎች ትልቅ ትምህርት የሰጠ እንቅስቃሴ ሲያሳይ የነበረው በዚህኛው ዓመት በተወሰኑ የሳምንታት ልዩነት የተወሰኑ መዋዠቆች አሳይቶ ነበር አቡበከር ናስር ግን ደግሞ አሁን የመጣበት አመጣጥ በጣም የሚያስገርም ነው ልክ ከሳምንት በፊት የግብፅ ብሔራዊ ቡድን ላይ በግብፅ እግር ኳስ ተንታኞች በአረቦቹም እንዲሁም በአፍሪካ እግር ኳስ ተንታኞች ትልቅ ስም ሲሰጥ የነበረው አቡበከር ናስር በፕሪምየር ልጉ የመጀመሪያ ጨዋታውም ወይም ከብሔራዊ ቡድን መልስ በኋላ ያደረገውን የመጀመሪያ ጨዋታ ኢትዮጵያ ቡናን ይዞ ወጥቷል በእርግጥ ኢትዮጵያ ቡና ይሄ ጨዋታ ይጠቅመዋል አይጠቅመውም ብዙ ትርጉም ያለው ጨዋታ አይመስልም ግን ለአቡበከር ናስር ግን በጣም አስገራሚ ሁለት ጎሎች አስቆጥሮ እንግዲህ ኢትዮጵያ ቡና እንዲያሸንፍ አድርጎታል ኢትዮጵያ ቡናዎች በሚቀጥለው ዓመት ይሄ አጥቂያቸው ወደ ማሜሎ ሴንዳውንስ እንደሚያመራ ይታወቃል ከዛ በኋላ ግን ኢትዮጵያ ቡናዎች ይህን ተጫዋች ለመተካት ምን ያክል እንቅስቃሴ ያደርጋሉ ምክንያቱም አቡበከር ናስር በአጠቃላይ የዘንድሮ የአምናው የአምነው ኢትዮጵያ ቡና መሰረት ነው ብሎ ማንሳት ይቻላል የኢትዮጵያ ቤትኪን ፕሪሚየር ሊግ 26ድተኛ ሳምንት ጠቅላል ተደርጎ ሲታይ እነዚህን የሚመስሉ ጉዳዮች ይነሱበታል ሰብል እንዳልከው ነው ግን እንግዲህ በሰፊው በደንብ አንስተዋል ብዬ በእርግጥ የኢትዮጵያ ፕሪሚየር ሊግ እንዳልከው ነው በጣም ከፍተኛ ፍክክሮች አሁን ላይ በደንብ እየታዩበት ነው በተለይ ደግሞ አሁን ላይ በጣም በሚዲያዎችም እየተላለፈ ነው የሚገኘው ሰዎችም በደንብ እየተመለከቱት ነው የሚገኘው እና እንደዚህ አይነት ስህተቶችን መስራት ደግሞ አንዳንዴ ዋጋ ያስከፍላል ማለት እኛ ሀገር ይታወቃል እግር ኳስ ላይ በብዛት ትኩረት አይሰጥም ነገር ግን ደግሞ በእንደዚህ አይነት መንገድ ክለቦች እየሄዱል ከሆነ ፌዴሬሽኑ ደግሞ በደንብ ማሰብ ያለበት ይመስለኛል በዚህ አይነት ትላልቅ ተጫዋቾች የምናገኝበት ሊግ እንደሆነ ስለሚታወቅ ማለት ነው ያው እኛም ደግሞ ያው በሚዲያችን በኩል ይህን ነገር ለማድረስ እንፈልጋለን ከዛውጭጨረሱ ኢትዮጵያ ፕሪሚየር ሊግ ያው ሀያ ሰባተኛ ሳምንት እንዳልኩች በደንብ በተጠባቂ ጨዋታዎች ከነገ ጀምሮ የሚካሄዱ ነው የሚሆነው እንግዲህ ቅዱስ ጊዮርጊሶች አሁን ተከታታይ ሶስት ጨዋታዎችን ማሸነፍ የሚችሉ ከሆነ የወልቂጤዮን ጨዋታ ጨምሮ እንግዲህ የ2014 የቤትኪንግ የኢትዮጵያ ፕሪምየር ሊግ ሻምፒዮን መሆናቸውን የሚያረጋግጡ ይመስላል ከሰሞኑ የመጣባቸው መደነቃቀፍ እንጂ እንዳልኩሽ ቅድም በጣም ድንቅ የሆነ ቡድን ለዋንጫ በጣም አንዳንዴ እንደዚህ ነው በዛ ላይ የገጠሟቸው ቡድኖች እንዳልኩሽ ብዙ ማተር የሚያደርጉ ነገሮች ስላሉ የሚገጥመነው በቅዱስ ጊዮርጊስ በኩል ግን ከነገ ጀምሮ የሚደረጉት ጨዋታዎች በደንብ ተጠባቂ ናቸው አዎ እንግዲህ ወደ አትሌቲክሱ ዘርፍ ደግሞ ስንመለስ በዳይመንድ ሊግ እንግዲህ የኢትዮጵያ አትሌቶች አሁን በጣም በስኬት ላይ ነው የሚገኙት እንደሁም በአስገራሚ ሁኔታ በወንዶቹም በሴቶቹም ዘንድ እንግዲህ በአምስት ሺህ ሜትር አሸናፊ እየሆኑ ነው የሚገኙት እንግዲህ የሴቶችን ውጤት ስንመለከት በአንደኝነት ግ ዳዊት ናት ማሸነፍ የቻለችው ሁለተኛ ና ሶስተኛ ደግሞ ጉዳት ጸገኝና ለተሰንበት ገዳይ ማሸነፍ ችሏል ወንዶች በኩል ደግሞ ጥላውን ኃይሌ የመጀመሪያ ደረጃውን መያዝ ሲችል ሁለተኛ ና ሶስተኛ ደረጃ ላይ ደግሞ ተፈራ ተፈራና ጌትነት ዋለ ማሸነፍ ችሏል ይሄ ደግሞ እንግዲህ የኢትዮጵያ ንድል በደንብ የሚያስመለክት ጎርፍ በዳይመንድ ሊ ተመልሶ መጥቷል ብሎ ማንሳት ይቻላል እንግዲህ ይሄ የዳይመንድ ሊግ ውድድር በግል ታደርጊ ፐርፎርመንስ ነው ግን በሚቀጥሉት ጊዜያት የአለም አትሌቲክስ ሻምፒዮን አለ የኦሎምፒክ ውድድሮች አሉ እነዚህ ስሞች በትልቁ የምንሰማቸው ስሞች ይመስላሉ በሚቀጥሉት ጊዜያት ኢትዮጵያን ወክለው በመሳተፍ ረገድ ጉዳፍ ጸጋይ ዳይት ስዩም ለተሰንበት ግደይ በደንብ የምንሰማቸው ከዚህ በፊትም የሰማ ናቸው ስሞች ናቸው ጌትነት ዋለ እነዚህ ስሞች አሁን በደንብ የምንሰማቸው ስሞች ናቸው ከሰሞኑ በአትሌቲክሱ ዘርፍ ኢትዮጵያውያን አትሌቶች በ800 ሜትር በ300 በ500 በ1000 ሜትር ጥሩ የሚባል እንቅስቃሴ በግል ውድድሮች እያሳዩ ነው ይሄ ሊቀጥል የሚገባው ይመስላል በትልቆቹ የዓለም አትሌቲክስ ሻምፒዮናዎች እንዲሁም በአትሌቶቹ አትሌቶቹ በትልቁ በሚወዱት በኦሎምፒክ ውድድሮች ላይም እንደነዚህ አይነት ድሎች ቀጣይነት ቢኖራቸው ና እንግዲህ ከዚህ ቀደም ፉክክራችን ከኬንያ ያልነበረ እንደነዚህ አይነት ውድድሮችን ከኬንያ ማድረጋችን ስለማይቀር እንግዲህ ይሄንን አስቀጥሎ መሄድ የበለጠ ከአትሌቶቻችን የሚጠበቅ ነው የሚሆነው የኦሎምፒክ ኮሚቴው ወይም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የአትሌቲክስ ፌዴሬሽን የገቡበት ስጣ ገባ ከሰሞኑ ስንሰማቸው ነበረ የተወሰኑ መረጋጋቶች ነበሩት ግን በመሀል ሾልኮ የሚወጡ መረጃዎች ደግሞ በሁለቱ መካከል ሙሉ ለሙሉ እርቅ አልተፈጠረም እርቆች አሉ አሁንም በትልቁ ባህልና የስፖርት ሚኒስቴር የሆኑት አቶ ቀጀላ መርዳሳ ሁለቱ መሀል ላይ ገብተው የሁለቱ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽኑን ለማስታረቅ ሙከራ አድርገው ነበር ሾልኮ የሚወጡት መረጃዎች በተወሰነ መልኩ አሁንም ሙሉ ለሙሉ የጠሩ ነገሮች የሉም ተብሏል ለሚቀጥሉት ውድድሮች ግን ሲሄዱ የኦሎምፒክ ኮሚቴውም እንዲሁም በአሸብረወን ለጊዮርጊስ የሚመራው የኦሎምፒክ ኮሚቴ በዶክተር አሸብረወን ለጊዮርጊስ የሚመራው እንዲሁም በኮሮኔል ደራርቱ ትሉ የሚመራው የአትሌቲክስ ፌዴሬሽኑም ደግሞ ይሄን ሊያስብበት ይገባል ኢጎች መርገብ የሚኖርባቸው ይመስለኛል በግሌ እንግዲህ በትልቁ ሁለቱም አካላት የሚመሩት የኢትዮጵያን አትሌቲክስ ስለሆነ ይህን አትሌቲክስ የሚመሩት አካላቶች ከግል ናቸው ወረድ ብለው እርስ በርስ ተስማምተው የኢትዮጵያን ህዝብ አንድ ማድረግ ያለባቸው ይመስለኛል ከሰሞኑ የሰማናቸው መረጃዎች በጣም ጥሩ ናቸው በተለይ በባህልና ስፖርት ሚኒስቴር በኩል እየተደረገ ያለው ሁለቱ ለማስማማት እየተሄደበት ያለው መንገድ ጥሩ ነው ይበል የሚያሰኝ ይቀጥል የሚያሰኝ ነው ለሚቀጥሉት ውድድሮች ግን አትሌቶቹም የአትሌቲክስ ፌዴሬሽኑም ኦሎምፒክ ኮሚቴውም በትልቁ በጋራ አብሮ ለመስራት ካሁኑ እንቅስቃሴ ማድረግ ያለባቸው ይመስላል እንግዲህ በባለፈው ውድድር አመት ላይ የተፈጠረው ነገር እንዳይፈጠርም ማለትነው ምክንያቱም ኢትዮጵያን ይዘን ነው የምትሄደው ሀገርን ልታስተዋውቅ ነው የምትሄደው ያ ደግሞ እንግዲህ በተወዳደሮችም ላይ እንግዲህ የሚፈጥረው ነገር አለ ና ያንን ነገር በማስመልከት አሁን ላይ ደግሞ አትሌቶቻችን ደግሞ ራሳቸውን በደንብ እያሳዩበት ያለበት ታይምን ስላለ ያንንም ነገር ለማስቀጠል የተሻለ ነገር መፈጠሩ ልክ ነው ብዬ የማስበው በስተመጨረሻም እንግዲህ ወደ ማንቸስተር ናይትድን ዩናይትድ ማንቸስተር ይሄ የብዙዎች ጥያቄ ነው ጆርጌ የሚባል አንድ ን ከተወሰኑ ዓመታት በፊት በማንቸስተር ዩናይትድ ኦፊሻሊ የተጫዋቾች መልማ እያልነበረ ግን ደግሞ አሁን ስራውን ከማንቸስተር ዩናይትድ ትቶ ግን ይጽፋል ትዊት ያደርጋልና እሱ ካነሳው ሀሳብ እንነሳ ማንቸስተር ዩናይትዶች ትክክለኛውን ተጫዋች መልምሏዋል ወይ ወይም ደግሞ በትክክለኛው ምልመላ ዘርፍ ላይ ናቸው ወይ ያሉት የሚለውን ጥያቄ ጠይቋል ጠይቆ ሰዎች እንዲመልሱለት እና አልገባኝም የሚለው አይነት አስተያየት ነው ሲሰጥ የነበረው ያለፉትን ጊዜያት ማንቸስተር ዩናይትዶች ከሁሉም ክለቦች ቀድሞ ብዙ ተጫዋቾችን ያስፈርማል የሚሉ ግምቶች ነበሩ ምክንያቱም ሊሆን ይችላል ግን ደግሞ ያለፉትን ጊዜያት ከሚለቁባቸው ተጫዋቾች አሰልጣኝ ኤሪክ ከመጡ በኋላ ወደ ማንቸስተር ዩናይትድ ከሚገቡ ተጫዋቾች ሳይሆን ከማንቸስተር ዩናይትድ ከሚወጡት ተጫዋቾች ጋር ነበረ ብዙ ስራዎች ሲሰሩ የነበሩት ኒማኒያ ማቲች ከዚህ ቡድን ወጥቶ አሁን ወደ ሮማ ኦፊሻሊ ተቀላቅሏል ከዚህ ቡድን የሚወጣው ተጫዋች ነው ሄሴ ሊንጋርድ ከዚህ ቡድን ጋር የተለያየው ነው በትልቁ ደግሞ ፖል ፖግባ ከዚህ ቡድን ጨርሶ አሁን ወደ ዩቬ ለማምራት እንቅስቃሴ መጨረሻ እንቅስቃሴ ላይ ነው የሚገኘ ስታነሳ ትላንት ግዲ አስተያየቱን ሰጥቶ ነበር ና እንዴት አንድን ተጫዋች ለማቆየት ከፈልግ ምንም ነገር አታቀርብለትም ሲል እንደ ማንቸስተር ዩናይትዶችን እየተቸ ነበር ነበር ሰብሌ ይሄ እንኳን ተቀባይነት ያለው አልመሰለኝም የማንቸስተር ዩናይትድ ደጋፊዎችን እስኪ ኛን ጠይቃቸው ምናልባት ይህንን የሚመለከቱ የማንቸስተር ዩናይትድ ደጋፊዎች ካሉ በፖልፖግባ ኳሊቲ ሁላችንም አንደናደርም በጣም ኳሊቲው ጫፍ የደረሰ ተጫዋች እንደሆነ ሁላችንም ተመልክተናል እየተመለከትንም ነው ግን በፖል ፖግባ መውጣት ማንቸስተር ዩናይትዶች ቅር ተሰኝተዋል ወይ ለምሳሌ ዛሬ ለሊት ከእንቅልፋቸው ሲነሱ ዴቪድ ድሂያ ከማንቸስተር ዩናይትድ ለቀቀ የሚል ዜና ቢሰሙና ና ከማንቸስተር ዩናይትድ ለቀቀ የሚል ዜና ቢሰሙ የትኛው የበለጠ ያስደነግጣቸዋል በእርግጠኝነት የዴቪድ ድሂያ ከማንቸስተር ዩናይትድ ሊለቅ ነው እንደ የሚል ዜና የሚያስደነግጣቸው ነው የሚመስለኝ በእርግጥ ዴቪድ ዲሄያ ቀጣይነት ነው በማንቸስተር ዩናይትድ ቋሚው ተጫዋች ነው እንዲሁም ለአንበልነት ከታጩት ተጫዋቾች አንዱ ነው ግን ደግሞ ፖል ፖግባ ላለፉት አመታት ለማንቸስተር ዩናይትድ አለመረጋጋት ድርሻ ከሚወስዱ ተጫዋቾች አንዱ ነው የተሞላ ተጫዋች ነው ለአሰልጣኝ ብዙ ማይመች ተጫዋች ነው ከሚፈርሙት ከእያንዳንዱ አሰልጣኞች ጋር የገባበትን ሰጥ አገባ ስንመለከት ነበር ከጆዜ ሞሪኒዮ ጋር እንደዚህ አይነት ሰጥ አገባዎች ነበሩት በማንቸስተር ዩናይትድ የመጀመሪያ ጊዜው ላይ ሌክስ ፈርጉሰን ጋር የገባበትን ሰጥ አገባ ተመልክተናል በቅርብ ጊዜያት ብዙ ስሙ ከማይነሳው ከኦሌጎነር ሶልሻ ጋርም እንደዚህ አይነት ግንኙነት ነበረው በእርግጥ ኦሌጎነር ሶልሻ በዚህ መልኩ ተነስቶ የሚናገር አሰልጣኝ ስላልሆነ ነው እንጂ ከዛ በኋላ ከራልፍ ጋር በይፋዊ መልኩ ትችቶችን ሲሰጥ ነበረ በፍጹም ለስኳድ የሚመች ተጫዋች አደለም ማንቸስተር ዩናይትዶች ከእነሱ ከእሱ መገላገላቸው በአንድ ጎኑ በደንብ የሚፈልጉት ነው የሚመስለው ለሁሉም ግን በአሰልጣኝ የሪክ የሚመራው ይሄ ቡድን ብዙ ተጫዋቾችን ከቡድኑ ይቀንሳል አሁን ከሴቪያ የመጣው አንቶኒ ማርሲያል ከውሰት የተመለሰው በዚህ ቡድን ላይቆይ ይችላል የሚሉ መረጃዎች አሉ ማንቸስተር ዩናይትድ ግን እንደዚህ መልማይ አስተያየት ከሆነ በትልቁ ስካውት ያደርጋቸውን ተጫዋቾች ይዟል አሁን ለመጠቀም አስበዋሉ ወይ ዳርዊን ኔዥ ላለፉት ወራቶች በጣም በሚያስገርሙሽ ሁኔታ ከሻምፒየንስ ሊግ ቤኔፊካ የመጨረሻ ከሊቨርፑል ጋር ካደረጉ ጨዋታ በኋላ ዳርዊን ኑኔዥ የሚባል ተጫዋች በትልቁ ማንቸስተር ዩናይትድ ሬሱን ሲመራ ነበር ወይም እሱን ለማስፈረም ሬሱን የሚመራው ቡድን ነበረ በኋላ በጣም እንግዲህ በሚቀናቀኑት ሊቨርፑል ብዙ ገንዘብ ወጥቶበት እንግዲህ ተነጥቀዋል የፍራንኬ ዴዮንግ ጉዳይ ምናልባት በሚቀጥሉት ጊዜያት ፍራንኬ ዴዮንግ በማንቸስተር ዩናይትድ የማናየው ከሆነ ማንቸስተር ዩናይትድ ደጋፊዎች በደንብ ፍራስትሬት እንደሚያደርጉ ይጠበቃል ምክንያቱም ፍራንኪ ዴዮንግ ላለፉት ጊዜያት ከጫፍ ደርሷል ንግግሮች እየሄዱ ነው በግል ጉዳዮች ተስማምቷል የሚሉ ጉዳዮች ካልሆኑ በስተቀር ማንቸስተር ዩናይትዶች ገንዘቦችን አፍስሰው ተጫዋቾችን ለማስፈረም እስካሁን እየተንቀሳቀሱ አይደለም ክሪስቶፈር ሌላኛው ማንቸስተር ዩናይትድ በትልቁ ካርቢ ያስፈርመዋል የተባለ ተጫዋች አሁንም ለወራቶች በንግግር ደረጃ እንጂ ማንቸስተር ዩናይትድ ገፍቶ ሲያስፈርም አልተመለከትም ሬስ ውስጥ ተቀላቅሏል የሚሉ መረጃዎች አሉ ሌላኛው ተጫዋች እንግዲህ ዴክለን ራይስ አሁንም በእንግሊዝ ብሔራዊ ቡድን በትልቁ ይጠበቃል የሚባለው ተጫዋች አሁንም ማንቸስተር ዩናይትዶች እየገፉበት አደሉም ይሄ ዋነኛው ምክንያት ተጫዋቾቹ ማንቸስተር ዩናይትድ ለመፈረም ፍላጎት አላቸው በሚቀጥሉት ጊዜያት ማንቸስተር ዩናይትድ በአውሮፓ ሻምፒየንስ ሊግ የሚሳተፍ ቡድን ካለመሆኑ አንጻር የማንቸስተር ዩናይትድ ያለፉት የስራ ሌክስ ፈርጉስን ዘመናት ስሞች እየወረዱ መምጣታቸውን ተከትሎ ተጫዋቾች ማንቸስተር ዩናይትድ ማንቸስተር ዩናይትድን በትልቁ ተመኝተው ለመግባት አሁንም እያንገራገሩ ይገኛል እንደዚህ ተንታኝ ዘገባ መሰረት ለሚቀጥሉት ጊዜያትም ማንቸስተር ዩናይትዶች በገንዘብ በማማለል ካልሆነ በሚቀጥሉት ጊዜያት ተጫዋቾችን ለማስፈረም በጣም ይቸገራል ሲል ገልጿል ግን እውነት እኛ እንጠይቅ እስኪ የማንቸስተር ዩናይትድን አጠቃላይ ደጋፊዎች ማንቸስተር ዩናይትድ ግን ምን በገንዘብ ብዙ የምታነሽበት ቡድን አይደለም ገንዘቦችን ያፈሳል ግን ደግሞ በሚባለው ደረጃ ተጫዋቾችን እስካሁን ቢያንስ እኛ ስቱዲዮ እስካለንበት ሰዓት ድረስ በትልቁ ያስፈረሙት ተጫዋች የለም በሚቀጥሉ አመት በትልቁ የፕሪሲዝን ዝግጅት ሊጀምር ከጫፍ ደርሷል አሰልጣኝ ኤሪክ ቴንሀግ ሙሉ ሀላፊነት ተሰጥቷቸዋል ግን እስካሁን ያስፈራል የማንቸስተር ዩናይትድ ዝምታ ሌሎቹ ክለቦች አሁን ለማንቸስተር ሲ ሊቨርፑልን ስንመለከት አሁን ላይ ራሳቸው በጣም እያጠነከሩ ያሉ ክለቦች ናቸው ማንቸስተር ዩናይትድን ስንመለከት ደግሞ ከዛ በጣም የራቀ ቡድን ሆኖ እየተመለከትን ነው የምንገኘው እንዲሁም ደግሞ ተጫዋቾች ወደ ኢሮፓ ሊግ ማለት አሁን ፌስ ሊክ ያጓጓል አይደለ ተጫዋቾች እንዲጫወቱ ወይም ደግሞ ለሌላ ክለም እንዲፈርሙ ለማድረግ ምናልባት ያም ፍላጎትም አይኖራቸው ማንቸስተር ዩናይትድ ከእግዲህ የአውሮፓ ሻምፒየንስ ሊግ የማይሳተፍ ከሆነ አንድ መደራደሪያው የሚሆነው ደሞዝ ነው የደሞዝ ጥቅማጥቅ አሁን ፍራንኪ ዴ ዮንግ ባርሰሎና በአውሮፓ ሻምፒየንስ ሊግ ይሳተፋል ወደ ማንቸስተር ዩናይትድ የሚመጣ ከሆነ አንድ የሚያጣው ነገር በአውሮፓ ሻምፒየንስ ሊግ መሳተፍ አለመቻል ነው ስለዚህ ማንቸስተር ዩናይትዶች የሚያቀርቡለት ትልቁ ጎን የደሞዝ አቅሙን የደሞዝ መጠኑን ከፍ አድርገው ልጁ ቢያንስ በደሞዙ እንዲካስ በሚቀጥለው ዓመት በአውሮፓ ሻምፒየንስ ሊግ ባይሳተፍ እንኳን በደሞዙ እንዲካስ ለማድረግ መጣር ነው የሚመስለው ማንቸስተር ዩናይትድ ግን እኛም የምር ምነካው ብለናል ከብዙ ተጫዋቾች ጋር ስሙ ተያይዟል በእርግጥ በሚቀጥሉት ሳምንታት ትልቅ ስሞች ወይም ትልቅ ዝውውሮች ሊፈጸሙ የሚችሉበት አጋጣሚ የሚኖር ይመስላል እስካሁን ላለው ግን ማንቸስተር ዩናይትድ ኮችንግ ስታፍ የማንቸስተር ዩናይትድ መልማዮች የእውነት ምነካቸው ባለቤቶች ውስጥ ምነካቸው ብለን ጠይቀናል የሚቀጥሉት ሳምንታት ለዚህ ጥያቄያችን እንግዲህ መልስ የሚሰጠን ይሆናል ሰዓታችን የገፋ ይመስላል እንግዲህ እንዳልከሆነ በቀጣይ ደግሞ ዝውሮች ስላሉ ምናልባት ደግሞ ለየት ያለው ዝውሮችን ልንመለከት እንችላለን በእኛ በኩል ግን የዛሬ ቆይታችን ይህንን ይመስል ነበረ ፕሮግራም እየመራውን ይሰብ ለመቀለ በትንታኒ በኩል ደግሞ ቢኒያም ጥላሁን ነበረ በቀጣይ በሌሎች ፕሮግራሞች ላይ እስከምንገናኝ ድረስ እና ጊዜ ልናንተ ተመኘን ሚካምሴ